እሺ የዲቴል ፔጅ ሪድ ፋንክሽናሊቲ ለመስራት ሪድ ፋንክሽናሊቲ ያ ማለት ተቅስናረግ ስለ ክልሉ ዝርዝር ጉዳይ እንዲያሳየን የምንፈልግ ከሆነ እቺን ሪድ ፋንክሽናሊቲ እንሰራለን ማለት ነው ሶ እሱ ለመስራት መጀመሪያ ዛ ቪው ላይ እንሄድና where is the view oh my goodness በጣም በዛ ክሎዝ እሺ ቪው እንሄድና view ላይ እዚ አዲስ view እንፈጥራለን ማለት ነው ስለዚህ እዚ ጋር አዲስ view መፍጠር አለብን ማለት ነው so ቾርታክ ስክሮል አርገውና እዚ ጋር እሺ ስለዚህ ማን እንበለው እንትኑን የክላ የፋንክሽኑን ስም ስለክልሉ ዝርዝር ጉዳይ የሚያብራራ ስለሆነ ዲቴሎ ፈርጅ ማለት ነው so def the function is detail detail or detail region no detail region region brand እንደዚህ ማድረግ አለብን ማለት ነው so request request ምን ይጨጨሩ አጃ so እዚህ ጋር ምን አስፈልጋል ማለት ነው return እዚህ ጋር ጊዜ ለመቆጠብ ይሄን ኮፒ ላርገውና ኮፒ አርጌ then እዚህ ጋር ኮፒ ላርገውና እዚህ ጋር ምንድነው መጀመሪያ ከዲቴል ለማንበብ ከዳታቤዙ እንትን ያነባላ so ከሪጂናል ኢንፎ ማለት ሞዴሉ ማለት ነው ከሞዴሉ ማንበብ አለበት so regional info dot objects remember objects dot get ምክንያቱም አንዲት ነገር ብቻ ስለሚያነብ ማለት ነው dot get ተብሎ በሆነ ክራይቴሪያ አንዲት ነገር እንዲያነብ so ልዩ የሆነው የሞዴሉ unique የሚያሰኘው ማለት ነው id ን አይደል ስለዚህ id equals ብለን አይ ባይዲው እንት እናረጋለን ማለት ነው ስለዚህ መጀመሪያ ግን እንትን ፓስ ማረጋለብን ከዚህ ፕራዮ በሆነ ፕራይመሪ ኪ ብለን እዚህ ጋር ፒኬ ማለት እንችላለን ማለት ነው ሶ በፕራዮ የሆነ በሆነች ፕራይመሪ ኪ ለምሳሌ ፕራይመሪ ኪ 1 ከሆነች ያቺ ፕራይመሪ ኪ ለአይዲ ተተላለፋለች ሶ ኦሪጅናል ኢንፎ ውስጥ የሚባል ሞዴል ውስጥ objects dot get get ምንድነው ብያችኋለሁ አንዲት unique data አንዲት unique recordን ማግኘት የሚያስችል method ነው ካገኛት በኋላ የሆነ valueን የትላይ ያስቀምጥልን የሆነ variable region ልበላ አንድ region ብቻ ስለሆነ region አይደል so region ላይ ተቀመጠ ማለት ከዛ contextቱ ምን ይሆናል ማለት ነው context variable contextቱ region ይሆናል ማለት ነው copy ይችን ቃይራት right context እዚህ ጋር ፎርም በሚለው ቦታ ላይ context right so context ይሆናል ማለት ነው ስለዚህ ይሄ እንደዚህ ከዛ return render request እዚህ ጋር create with html ሳይሆን ምን እንለዋለን detail with html እንበለው ራሱ ምክንያቱም detail with html ይሄን ብቻ ልቀይራት ማለት ነው detail detail.region.html ቢባል መልካም ነው በቃ that's it i think እስኪ እንደዚህ ግን ይሄ remember አንተና አገናኝተነው አንድ url pass የለውማ so url ላይ እንሄድና url ላይ እንሄድና እሺ እዚ ጋር ምን አረጋለን ይሄን ተመልሼ copy ላርገውና copy then paste አርጌ እዚህ ጋር ክሪኤት ሪጅን ሳይሆን ማን ልበለው ዲቴል ሪጅን አይደል ዲቴል ሪጅን ልበለው ዲቴል ሪጅን እንደዚህ ኮፒ አድርገውና እዚህ ጋር ወዴት ወደ ዲቴል ሪጅን ቪው ዶት ዲቴል ሪጅን ስሙንም ዲቴል ሪጅን ኮንሲስተንሲ ለመጠበቅ እንደዚህ ላርገው ዲቴል ሪጅን እዚህ ጋር save አሁን 127/detailregion ሲባል ማንን ይጣራታል እቺን view ይጣራታል ማለት ነው እቺ view ደግሞ ማለት እቺትና
سو دمو كداتابيزو بتلاكلت فورورد بتدرجو برايمري كي مسرت كداتابيز تقدانا كونتكست فاريابل لا كزام بالا كونتكست فاريابل لا يچنيايتوان متفطرالش معناتنو ريجينوا باست درجالش معناتنو يچ كونتكست فاريابل تمبليت لايون اكسس ماارق انچلال نغرغن ديتيل ريجين ميل از ستيل الفطرنما سو ينن كوبي نارغنا زيجار تمبليت لاي من معناتو تشلالو نيو فايل بيي ديتيل ريجين دوت اتش تي ام ال سو يو ديتيل ريجين دوت اتش تي ام ال اون ينن እናስተካክለው ማለት ነው። ስለዚህ ዲቴል ሪጅን እንትን ለማለት ምን እናርግ? እስኪ በቡትስትራፕ እንትን ምንድነው? እስኪ ቡትስትራፕ ላይ ካርድ ኮምፖነንት አለ በዛ በነጠቀም ጥሩ ነው። ሶ እስኪ ዚጋር ሉክ ይያለ ኮፒ ላርገውና ዚጋር paste ዚጋ paste አረጋለሁ ማለት ነው። እሺ so መጀመሪያ ግን እንደሌሎቹ እንትኖች ምን ማድረግ አለብን? extend ማድረግ አለብን። extends ብለን base.html ከbaseው ከparentው እንትን ማድረግ አለበት። ከዛስ እንትን መቀየር አለብን። ብሎክ ብሎክ ብለን ታይትሉን TITLE ታይትል ብለን እዚህ ታይትሉን ማን እንበለው? ዲቴል ሪጅን ዲቴል ሪጅን የሚፈጠረ ማለት ሌላ ብሎክ ኮንቴንቱ ማለት ነው። ኮንቴንት ብሎክ ኮንቴንት ብለን ኤቭሪ ኮንቴንት ዝውስት ነው ማለት ነው። ዝውስት ብቻ ነው። ስለዚህ ይሄን በሙሉ ከታርጌ የትስት አስገባለሁ ዝውስት right። ስለዚህ ይሄን ሴቭ አርጌ አሁን እንትን ማለት ይችላል ማለት ነው። እስኪ አሁን ለየውና በየታለ URL ፓስዌርድ ነው እቺንቻ እቺን ኮፒ አረጋትና let me go to እሺ እዚ እንደዚህ ባረገው what happened detail 1 required argument pk አልሞላህ። oh my goodness you see እዚህ ስተቱ ማን ላይ ማረግ አለብን? እዚህ ጋር እቺኛይቷ pk አንድ ሁለት እንትን ነው የምትፈልገው pkን አላስገባንማ url ላይ እዚህ ጋር መተን detail region ላይ ምን ማረግ አለብን ማለት ነው። እዚህ ጋር እቺኛይቷ ያንሳል ይበልጣል ዝም እንደዚህ ምልክት greater than እንደዛን ከገባበት ምንድነው ብያለሁ ዳይናሚክ ሴግመንት ነው። ይሁን አንድ ዳይናሚክ የሚቀያየር ቫልዩ ማስገባት ይፈልገን እንደሆነ በURL ዳይናሚክ URL እንደዚህ ማድረግ እንችላለን አላልኩ? so እንደዛ ማለት ነው። so pk ማለት እንችላለን ማለት ነው። እዚጋ እቺ pk ሁሉ ጊዜ አንድ እንደታል አንድ ሁለት ሶስት ይፈልገነው ማድረግ እንችላለን። ነገር ግን ደግሞ ኢንቲጀር ብቻ እንዲሆን ብቻ ስትሪንግ ብቻ እንዲሆን ከፈለግን str እንላ እንደዚህ ስላግ የተለያየ ማረግ ብቻ አለው። እኔ ግን አሁን ኢንቲጀር ብቻ so እንደዚህ አረጋለሁ ማለት ነው right። ስለዚህ እንትን እናስገባው ሪጅን ተብሎ 1 ማለት አለበት አለበለዚያ ይቻል right። ይሄ ደግሞ ምንድነው ራን ሰርቨር ኦኬ። ስለዚህ እንደዚህ አድርጌ አርጌ እንደዚህ እንደዚህ ሲደረግ you see መጥቷል ማለት ነው። origin one አልመጣም አይ ነው ግን እንትኑ ትብሏል ማለት ነው። ስለዚህ ይሄንን እናስተካክለው እስኪ። እሺ ይሄንን ለማስተካከል ወደዚህ detail region እንትነይድና ኦኬ ይሄ ማለት ነው። እዚህ ዝንመጣና ይሄንን እናስተካክለዋለን ማለት ነው። so ከቪው ላይ የተላከችልን ኮንቴክስት ቫሪያብል ማለት ሪጅን አይደለች ሪጅን የምትል ኮንቴክስት ቫሪያብል ኮዝ ጋር ተልካልናለች። so እሷን ተጠቅመን ማስተካከል እንችላለን ማለት ነው። so እዚህ ጋር አሁን ለምሳሌ ኢሜጁን ሶርሱ ምን ማለት እንችላለን? ኢሜጁ ሶርሱ ምን ማለት እንችላለን? ካርሊ ብሬስ አድርገን እንደዚህ ሪጅን ዶት ስንት ሁለት ኢሜጆች ናቸው እኮ ያሉት ማፕና የት ጋር ነበር ሞዴሉ ብንሄድ ሞዴልስ ማፕና ሌላው ደግሞ
يتعلق فلاغو مالت سكيلة مسالي ماب مابون انت اللي مالت ماب ام اي بي دوت يو ار ال مبالا لبت بنقراتي اللي ريجين دوت ماب دوت يو ار ال سندلو بتكيب كل ما تعلق سكي تشيك نربا ريفرش وات هابن دقنا ريستارت لارغو سيرفرون اوكي تشيك ماشي مندن نو يالن يالو زيكار نوت فاوند نوت فاوند نو يالن يالو يامالت اميجون على غنيوتن ميديا وست غبتشي ما بوست كزان بارندزي دوت بي ان جي سل على غنيوتن نو ميلن سلزي يهي እንተን ከማረጋችን በፊት ስለሆነ እስኪ አሁን እንደገና ኢሜጁን እናስተካክለው ወደ በእንትን ገብተን በአድሚን ሳይት አድሚን በአድሚን ሳይት ገብቼ አድሚን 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 ሲሎጊን እሺ ሪጂናል ኢንፎስ ኦኬ ትግራይ ዌር ኢዝ ኢት ዚጋር choose image tigray she flagum yenyo untunuch mapu yena now save etalle save malat allebin eske han check largo endegena hopefully ndemisara tasfaragallo clear rage run largeuna እስኪ እሺ እዚህ ጋር መጥቼ ወይት ነበር URL እንዴት ነበር URL እንደዚህ ነው ዲቴል ኮፒ ላርገውና እንደዚህ you see ያ ትግራይ ክልል እንትን አፈንትኑና እንትኑ መጥቶልኛል ማለት ነው ስለዚህ የያንዳንዱ ክልሎች መረጃቸውን እንደገና አስገባለሁ ምክንያቱም ቅድም በትክክል ሳይገባ ነበር መረጃውን ያስገባሁት ለዛ ነው ያልሰራልኝ ስለዚህ ይሄንን ካስተማይዝ አረጋለሁ ማለት ነው so እሺ ስለዚህ ይሄን ለማስተካከል እንዴት ነው እሱ እዚህ ጋር ይሄን ላጥፋውና ስታይል የሚለው ላጥፋውና ይሄን ላጥፋው እሺ እዚህ ጋርም ቶፕ የሚለው ይሁን እሺ ዊድዝ ትልቅ እንዲሆንልን ምን ማድረግ እንችላለን እቺን ስፔስ አርገን ዊድዙን መጨመር እንችላለን ዊድዝ ራይት ዲ ቲ ኤች ዊድዝ ኢኳል ብለን ለምሳሌ 300 ደን ሄይቱን height equal 400 ለምሳሌ 400 بنረግበት alt alt ምን ይሆን alt is just ሌላ ነገር የሪጅን ነው ዚከር እንማለት እንችላለን the context variableችን ማን ነበረች ሪጅን አይደለች ሪጅን region dot name name regional map regional map regional map ምን ማለት ነው ይሄ ከዳታቤዙ ላይ region name ትግራይ ከሆነ ትግራይ regional map አፋር ከሆነ አፋር regional map እቺ ነገር ዳይናሚክ ነገር ናት right ስለዚህ እንደዛ ያለው ማለት ነው so ይሄ በዚህ መልኩ ነው ማለት ነው እሺ ሌላ ዘ ታይትሉ ማን ይባል እዚ ታይትሉ ስለማን ነው ስለማን ከተባለ ስለ about ስለማን ዲቴል ይተወራ ነው ያለው ስለዛ ክልል right ስለዚህ ኦሪጅናል ኔም እናስከፈልን ማለት ነው about ተብሎ እንደማት ሆነ እንደዚህ right so እንደዚህ ሆነ ማለት ነው እሺ እዚህ ጋር ይሄ ነገር ግን እንትን እንዲሆንልኝ በዲቭ እንትን ባስገባውሳ ዲቭ
دي بوست اسكيب جي رايت وانا دي بوست هي يا بوتستراب مثلنا كلاس ايكوال رو رو ربما نقول ديفو من نسات اللبت من نشا ديفنا ليلا ديف مالكيا مالوار ديف مالكيا لذي everything بس يستاسك بوالو مالنا بس يست يجوان مالنا سيب لارغونا لوتون يجايون اوه نايس عدل تقدم ايشا ايشا لار ايشي هنا يدزين تنين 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 مالت يهينيو رو رو كهونا ليلا ديفوش كولمن عرقي ايشي انزيقار هولت كولمنوش انتنس كبالو مالنو سو ديف لوك زيقار ديف بيه ايشي ديف كلاس equal class manual call minus 4 minus 4 يوانا and class مجرشة ودك مو div div اندازي تزقى div تكفتو تزقى مالتنا ليلا همم and div بفتر كسر زيقار دمو call ايدي هنا نقلي bootstrap grid مايتنا right so زيجار إيميج إنتن بارك زيجار كوبي لارجو ناينن كوبي زيجار إيميج يعني ما أنت بتستراب أصلاً هولت إنتن وتصير لود لإيميجو عرض لليلة ودغمو لسامتينج إلس ودغمو يهينن يسكت بتن إندز يهي ماب سايهون يوأر إنتن فلاغن ديهون فلاغ اسكي تشيكي لا ياركوت استكاكلوالو you see so اهون اندزي هنا معناتنا انتو كارتا والله ازا ماكو والله سي جو سموير ميلون ود هوم لمملس ود هوم لمملس ازيشي غا يو ار ال اسكبباتالو معناتنا رايت سلازي يو ار ال ي اندزي بادرك URL ወደ ሄድ ወደ ሄድ ነው የሚመለሰኝ ወደ ሆም የሆም እንትን URL ማን ነበር where is it ሆም ራሱ ነው you see እዚህ ጋር ስለዚህ ቺን ኮፒ ያደርጋትና ወደ ሄድ መልሰኝ መልሰኝ ወደ ሀገሬ ማለት ነው ወደ ሆም so እንደዛ አድርጓለሁ ማለት ነው so go somewhere ሳይሆን go to home ነው መባል ያለበት እዚህ ጋር go home እሺ go big or go home ይላሉ ባይዘ ማለት ነው ወይ መቶ ወይ መቶ መሰለኝ anyway ስለዚህ እንደዚህ እናን ማለት ነው እዚህ ጋር ቴክስቱ በጣም ብዙ እንዲሆን ሎረም ኢብሰም እንዲገባበት እሺ እዚህ ጋር ጀን በቪዥዋል ስቱዲዮ ኮር ለክፈታትና ሎረም እሺ እንደዚህ እንግዲህ ፕሌስ ሆልደር ነው በነገራችን ላይ programmers developers የሆነ ጽሁፍ ለማድረግ ሲፈልጉ እንደዚህ ያደርጋሉ እ ከት አረጋውና እ በዚህ በቴክስት ቦታ ላይ እንደዚህ ፓራግራፍ ቦታ ላይ ነዚህ ውስጥ ፔስት ይሆናል ማለት ነው let us see the difference very well ስለዚህ ይሄውና እዚህ go home ሲባል ይሄ back to home እሺ ይሄ ነገር ግን ዳር እስከ ዳር እንደዚህ ዝርጥ ከመሆን በጣም ከመሆን በኮንቴይነር ውስጥ ባስገባው ጥሩ ነው አይደል ስለዚህ እዚህ ጋር መጥቼ div div tag ከፍቼ ማለት ነው auto completion የለውም ያሳዝናል በጣም ስለዚህ class equal container
ومتعين عربيه مش الرشاون ذكر مالتنا مزقات مالتنا just paste save لارغونا سكي لوتو الليو you see هون تلا بوتر هون تنشي الشالة سلزين دزي بيان سيهنيو من دي بالو يه إيميج ريزولوشنو انتنا لونا مالت عارف لما هون مكرار مالتنا زرت عرونا سلزي يهنيو عارفنا so أشي عاونا زيقار عر ريد مالتنا سلزي إيشي نقر تاكس النارك وليت اندوستن وده ديتيل بيج اندوستن مالتنا وده ديتيل بيج اندوستن مالت يهت نبر عاونا يقدمي عيينو ديتيل بيج مالتنا وده زان اندوستن كفردكن إيشي አንከር ታጋርገን ማስተካከል አለብን ማለት ነው ሶ እቺ ሆም ዶት ኤች ቲ ኤም ኤል ፋይል አይደል ያለችው የታለ ሆም ዶት ኤች ቲ ኤም ኤል ፋይል where is it it ሶ ያችን ምን እናረጋለን ማለት ነው እቺን ማስተካከል አለብን ማለት ነው እቺን ምን እናረጋታለን እናስተካከለታለን ስለዚህ አንከር ታግ እንዴት ነው ጀነሬት የሚደረገው ሶ አይ ተብሎ እንደዚህ ይደረግ ይሄ እንደዛ አለው ማለት ነው right ስለዚህ እዚህ ጋር URL እናስከባለን እዚህ ጋር ምን እንዳረጋለ ማነው ስሙ ስሙ ማነው ዲቴል ዲ ቲ ኤ አይ ኤል ዲቴል ብለን ኮፒ አድርገውና እሺ በዚህ ቦታ ላይ በአር ቦታ ላይ ፔስት በአር ቦታ ላይ እንግዲህ ያስገባው ሪሜምበር ስለዚህ እዚህ URL ላይ ምንድነው ማረገው URL እዚህ href ላይ ሃይፐር ሪፈረንሱ ላይ URL ብዬ ምን አስገባለሁኝ ወዴት ነው የሚወስደኝ ነበር URL ወዴት ነው ሉክ እዚህ ጋር ማለት ነው እንደዚህ እንዲያረግልኝ ማለት ነው URL ስም ማን ነው ይሄ ነው ዲቴል ሪጅን የሚል ነው ማለት ነው ዲቴል ሪጅን የሚል ነው ማለት ነው ስለዚህ እዚህ ጋር መጥቼ ነው እዚህ ሆም ላይ መጥቼ እንደዚህ ያረጋለሁ ማለት ነው ይሄን ብቻ ሳይሆን ግን ኔሙንና ሌላውሳ አንድ ፓራሜትር የሚያስፈልጋል ሪጅን አይዲው ማለት ነው ስለዚህ ሪጅን አይዲው ማለት ነው ዶት አይዲ ያስፈልጋል ማለት ነው ስለዚህ እንደዛ አርጌ እንትን ባረገው ይስተካከላል ማለት ነው እስኪ let me go there refresh you see ዲቴል የምትል መጣች ማለት ነው ጠቅ ባረግ you see ወደ ትግራይ ይሄኛውም ጠቅ ባረግ ወደ አፋር ይወስደኛል ማለት ነው ይሄ ኢሜጅ ስራ አይ ዶንት ኖ እስኪ ቼክ you see sartwal image ስለሌለ ነው መሰለኝ እንጂ sort upload አድርገን አሁን በትክክል ሁሉም እንዲሰራ ለማድረግ ስለዚህ detail page sartwal ማለት ነው በተኑም sartwal አሁን update እና delete ነው የቀረው ማለት ነው updateን ለማስተካከል ወደ view need እና ወደ view where is the view ይሄ በሙሉ ላጥፋው close all ብዬ view የታለ እዚ view መጣና አዲስ view ፈጥራለሁ ማለት ነው እሺ አፕዴት ለማድረግ ከዚህ ጋር ከክሪኤት ጋር ስለሚመሳሰሉ ምን አረጋለሁ ኮፒ አድርገውና ኦልሞስት ተመሳሳይ ስለሆኑ እዚህ ጋር ፔስት አረጋለሁ ማለት ነው right so ስሙ ማን ነው የሚሆነው ክሪኤት ሪጅን ሳይሆን አፕዴት ሪጅን ስለአይደል አፕዴት ሪጅን ስንል መጀመሪያ አፕዴት ምን አረጋው ማንን ነው you know ስለዚህ ከዳታቤዙ መጀመሪያ ፌች ይደረጋል እኮ ዴታው አይደል ከየት ስለዚህ original info የምትለው አንድ ዳታቤዝ እንትን ሞዴል እንትን አረጋለሁ ማለት ስለዚህ original info dot objects dot get አይደል dot get ብዬ ማን ነው በአይዲዋ ቼክ አረጋለሁ ማለት ነው በአይዲዋ pk አሁን የሆነ ቫልዩ ባለ 1 2 3 ቫልዩቶን ትያለሽ ማለት ነው ያቺ ፕራይመሪ ካ ይገባቸው ከዳታቤስ ቴብሉ በአይዲው ቼክ ይደረግና መረጃው ይቀዳል ማለት ነው የትኛይቱ ሪከርድ እንደሆነች የትኛይቱ ክልል እንደሆነች ተቀዳ ማለት ነው right so እቺን ከቀዳን በኋላ ቫልዩን እዚህ ላይ እናስቀምጣው ሪጅን አንድ ክልል አይደለች ስለዚህ ሪጅን ኢኳልስ እንደዚህ እናስቀምጣለን ማለት ነው then after አፕዴተር ለማድረግ ምን ፈልገው አፕዴት ምን አደረገኮ በኦሪጅናል ፎርሙ ነው አይደል ስለዚህ ይሄንን ኮፒ ላድርገውና
ሪጂናል ኢንፎ ፎርም ይሄኛው ማን ይደረጋል እዚህ ጋር ኢንስታንስ እንል እንትናለን ኢንስታንስ ኢኳል እቺ ማለት ነው የትኛው ነው እቺ ኢንስታንሷ ማለት ሪጅን ነው ማለት ነው ስለዚህ አሁን ከዴታቤዝ ቀዳ ነው ማለት ነው ከዴታቤዝ ቀዳ ነው ማለት ነው ሶ ፎርም የምትለው እቺ ቫሪያብል ምን ይዛለች ከዳታቤዝ የተቀዳውን ቫልዩ ይዛለች ማለት ነው ናው ሌታስ ምን እናረጋለን ሪኩዌስቱ ጌት ነው ፖስት ነው ፖስት ከሆነ እየላኩልን ነው ማለት ነው መረጃ አይደል ስለዚህ ፎርም ኢኳል ኦሪጅናል ፎርም ሪኩዌስት ይሄኛው እንትን ቴክስት ዳታዎችን እንደ ለመቀበል ያስችላል ይሄኛው ደግሞ ሪኩዌስት ዶት ፋይል ደግሞ ባይነሪ ዳታዎችን ሌላ ተጨማሪ ኢንስታንስ ምን እናስገባበታለን ኢንስታንስ ሶሪ አዚ ጋር ኢንስታንስ እንደዚህ ያታለም ነው ኮፒ አደረጋት ኢንስታንስ ኢኳል ሪጅን የሚል አስገባበታለሁ ማለት ነው ከዛም በኋላ ኮንቴክስቱ እዚህ ጋር ቼክ ኮንቴክስት ኢኳል አለ ማረግም ይችላል ፎር ዛት ማተር ግን ላት ፋውንዶ ዳት ማች ቤተር ይሄኛው ላት ፋውንና እሺ ኢፍ ፎርም ኢዝ ቫሊድ አሁን እዚህ ቫሊዲቲውን ቼክ አረግን ማለት ነው ቫሊድ ከሆነ ሴቭ አርገው ሪዳይሬክት አርገው በጣም ጥሩ ሪዳይሬክት አርገው ከዛም በኋላ ካሎን እንትን ቫሊድ ካሎነስ እሺ ኤልስ ብለን ይሄንን ሬንደርና አረጋት ነገር ግን ኮንቴክስት እዚህ ጋር ስለሌለው እኛታን ኮንቴክስት ኮፒ አርጋትና እዚህ ይገባል ዴን ግን ለዩዘር ለእንትኑ ሜሴጅ መላክ አለብን ትክክል እንዳልሆነ አይደል ስለዚህ ሜሴጅ ራሱ እንትን አላረኩም አይደል ሶ ከላይ ምን አረጋለሁኝ ማለት ነው እዚህ ከላይ እዚህ ጋር from django dot contrib import messages you see message የሚባል እንትና አላላለም message የሚባል app አለ yet እዛ setting.py file ላይ ብናይኮ ይትከር ነበር you see እዚህ ጋር messages ይሄ django contrib.message የሚላል ማለት ነው ልክ ነው ስለዚህ ይሄኛው contrib.messages ይሄን import ካደረግነው በኋላ እዚህ ጋር መተን ለዩዘሩ ተሳስተሃል ለማለት ሰረሳውት ግልጽ ያለ ኮንት ሜሴጅስ እቺን ኮፒ አረጋትና እዚህ ጋር መጥቼ እዚህ ጋር ሜሴጅስ ዶት ሰክሰስ የሚል እንትን አለ የሜሴጅ ታይፕ አለ ስለዚህ እዚህ ጋር ሪኩዌስት ይቀበላል ሪኩዌስት ኮማ ከዛ ማለት የምንፈልገው ነገር እዚህ ጋር ለምሳሌ sorry the region is not created ማለት ነው እሺ በኤልስ ኮንዲሽን ይሄንን አጠፋውል አይደል ባዶ ፎርም አንመልስም መቼም ለአፕዴት ሪጅን አፕዴት ከሆነ ታዲያ ክሪኤት ሪጅን ሳይሆን sorry ምንድነው የተሳተው ነገር እኮ ፎርሙን ሰብሚት ሲያደርግ አይደል ስለዚህ sorry invalid form submission ብንለው ይሻላል sorry invalid form submission ብለን እንደዚህ ብናስተካክለው ይሻላል so እንደዚህ ካደረግነው አሁን ይሄንን ሪጅን አፕዴት ሪጅን የሚለውን ቪው ከማን ጋር ማገናኘት አለብን ከ URL ጋር አረ so url.py ፋይል ላይ ሄጄ እዚህ ጋር ትኛታን ኮፒ አድርጋትና right እዛ ፔስት ማድረግ ነው ማለት ነው ፔስት አድርጌ
እዚህ ጋር ምንድን ነው የምለው አፕ ምንድን ነው ዲቴል ማን ነበረ ስሙ እዚህ ጋር አፕዴት ሪጅን አፕዴት ሪጅን የሚለውን ኮፒ አድርጌ እዚህ ጋርም አፕዴት ሪጅን እለዋለሁ ማለት ነው። አፕዴት ሪጅን ራይት አካ አፕዴት ሪጅን የቪው ስምም አፕዴት ሪጅን በጣም ጥሩ። ይህንኛውም አፕዴት ሪጅን እንትኑም አይደል ናይስ። ሶ ምንትን ይቀበላል እዚህ ጋር እንዲቀበል አላደረኩትማ። ሶ እዚህ ጋር ኮማ አድርጌ ፒኬ ማለት አለብን። ሴቭ ኤንድ ሌት ሚ ቼክ። አሁን እዚህ ጋር መጥቼ ችኛቷን ኮፒ ላርጋትና ብራውዘሬ ላይ ሂጄ ወይዘር ኢትስ ወርኪንግ ኦር ናት ሄሬቲዝ ዩሲ። አሁን ክልል አንድ መጣልኝ ማለት ነው። መረጃውን ፎርሙን ይዞ መጣልኝ። ለምሳሌ አሁን የክልል አንድ እንትኑ መረጃው እንትና ነው መቀለ ስሙ ትግራይ ሳይሆን ዋይ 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 ያለበት እንዲሆን ክሬኤት ሳይሆን ይሄ አፕዴት ነበር መሆን ያለበት። እንደዚህ ባደርገው ዩሲ ዋይ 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 ሆነ ማለት ነው አይደል? ስለዚህ ተስተካክሏል ማለት ነው። እንትን ማድረግ ችያለሁ ማለት ነው። ማለት ለውጡ እንድናየው ነው ላስተካክለው ይሄ ላጥፋው አይደል? ኤኒ ቼንጅ ማድረግ መለወጥ እንችላለን የሚለውን ለማሳየት ነው ስለዚህ ግን እዚህ ክሬኤት ከምንል ሴቭ ብንለው ይሻላል አይደል? ክሬኤት የሚለው ኢት ዳዝንት ሜክ ሴንስ። ስለዚህ ክሬኤት ከምንለው የቱ ጋር ነበረ? እዚህ ጋር ሴቭ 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 የሚለው ጅስ ማች ቤተር ሴቭ የሚለው ምክንያቱም ያ ፎርም ለክሬኤትም ለእንትንም ስለሚሆን ነው። ግን ችግሩ አሁንም እቺ ዲቴይል እንዳስተካከልናት ሁሉ እቺን ዩን አፕዴት ማለት አለብና ስለዚህ እቺን ማስተካከል አለብን ማለት ነው። እቺ ያለችው የት ነው? ሆም ዶት ኤችቲኤምኤል ፋይል ዌር ኢዝ ሆም ዶት ኤችቲኤምኤል። እዚህ ጋር እንሄድና እቺን ዩን ልክ ኤን እንትን እንዳስተካከልናት እቺን ኮፒ አረጋትና ኤን ራይት። በነገራችን ላይ እንዲያስታውቀን ይሄን እንደዚህ ላድርገው። ሰው እንደዚህ ያደረግና አሁን ዩ ተስተካከላለች ማለት ነው። ዩን ኪንከት አድርጌ አሁን ለዲ አለች ለዲሌት እንደገና እንትን ላደርጋለሁ። ስለዚህ ይቺ ዩ ነቻ ዩ አፕዴት ማለት አለብኝ። አፕዴት አፕዴት። እሺ ምኑ ነው የሚለየው? ሪጅን ዲሌት ሪጅን አይደለም። አፕዴት ስንል የማን ዩ አር ኤል ነው ትሪገር የሚደረገው? የማን ዩ አር ኤል ነው? የዩ አር ኤሉ ስም አፕዴት ዩአርኤል አፕዴት ሪጅን የሚለው። ስለዚህ ኮፒ አድርጋትና ዌር ኢዝ ኢት እዚች ጋር አስተካክላታለሁ ማለት ነው። እኛ ይቷል አፕዴት ሪጅን እንትኑ አይዲው ያው አፕዴት ሪጅን ነው ማለት ነው። እስኪ ሌት ሚ ሴቭ ኤንድ ጎ ዴር ሪፍሬሽ ላድርገው። ዩ ሲ አፕዴት የሚለው መጣ ማለት ነው። ስለዚህ አፕዴት ስል የትግራይ መጣልኝ፣ አፕዴት ስል የአፋር አፋር ለምሳሌ አርአርአርአር ነው በርጌ እዚህ ጋር ሴቭ ባደርገው ዩሲ አፋር አርአር ሆነ ማለት ነው። አፕዴት ብዬ አስተካክለዋለሁ ወደ ነበረበት አፋር። እዛ ሴቭ ናይስ። ናው አሁን ዲሊት ፋንክሽናሊቲን እንትን አደርጋለሁ ማለት ነው። የዲሊት ፋንክሽናሊቲን እንትን ለመተግበር መጀመሪያ ምን አደርጋለን? እዛ ቪው ላይ ሄደን ቪውን እናስተካክላለን ማለት ነው። የኛው ላይ ከፍል አድርገው እንደዚህንና የፋንክሽኑ ስም እንፈጥራለን ማለት ነው። ፋንክሽኑን ማን እንበለው? ዲፋይን ድሊት አይደለም የምናደርገው። ስለዚህ ድሊት ሪጅን ድሊት አንደርስኮር ሪጅን ብለን ልክ እንደ ሌሎቹ እንትኖች ፋንክሽኖች ሪኩዌስት ይቀበላል አይደል? ሪኩዌስት ይቀበላል። ስፔሲፊካሊ አንዲት ሪጅን አይደለች ድሌት የምትደረገው። ስለዚህ ፕራይመሪ ኪም ይቀበላል ማለት ነው ራይት። ስለዚህ እንደዚህ ያለው ሶ የቷን ሪጅን ነው ድሌት ማድረግ የፈለግ ነው። ስለዚህ እንትን ያስፈልገናል ማለት ነው። ሪጅናል ይታለ ይሄ ማለት ነው። ከዳታ ቤዙ መረጃ ማምጣት አለበት ሪጅናል ኢንፎ። ሶ ሪጅናል ኢንፎ ዶት ኦብጀክትስ ራይት ኦብጀክትስ ዶት ጌት
አንዲት ሪጅን ብቻ ስለሆነች ማለት ነው ሪጅን ዶት ጌት ብለን id equal pk ማለት ነው ከዚህ ፓስ የተደረገችው ቫልዩ እንደስተናል ማለት ነው ስለዚህ እቺን ይሄንን መረጃ ይሄንን እንትን የመጣውን ኩዌሪ ማን ላይ ላስቀምጣው ሪጅን ሪጅን equal ብዬ እንደዚህ አስቀምጣዋለሁ right ከዛስ ሪኩዌስቱ እንትን ነው ፖስት ነው ጌት ነው የሚለው ቼክ ማድረግ ያለ እንዲያስፈልጋል እንደዚህ ማለት ነው ስለዚህ እቺን ኮፒ አረጋትና if request method is post post ከሆነ delete ማድረግ ነው ነገር ግን ለመጀመሪያ ጊዜ ከሆነ delete ማድረግ ትፈልጋለህን ተብሎ እንዲጠየቅ ማለት ነው right ስለዚህ post ከሆነ ምንም እንትን አያስፈልግም region dot እቺን እንትኗን query variable ነው ተወሰደና region sorry እዚህ ጋር አንድ space እሺ ሪጅን ዶት ዲሊት ማለት ነው ዲሊት አብሶሉትሊ በቃ ዲሊት አደረገው ማለት ነው እዚህ ጋር ዲሊት የምትለዋ ሜተድ ዲሊት ለማድረግ ታስችላለች ማለት ነው ያ ማለት እቺ ኮምሊናትስ አን ኦብጀክት ኦፍ ዋት ከዚህ የመጣው ቫልዩ እዚህ ጋር ተቀመጠ ስለዚህ እቺ ሪፍ ኦብጀክት ናት ማለት ነው ኦብጀክት ነው ስለዚህ እዚህ ጋርም ዶት ዲሊት እንደማድረግ እኮ ማለት ነው ዙጋር ያለ ዶት ዲሊት አረግ ነው ማለት ለቫሪያብሏ ለዚህ ሰጠናት ይሄ ዲሊት አለ አንድ ነው ሐሳቡ አይደል ስለዚህ ዲሊት ማድረግ በእንደዚህ መልክ ይቻላል ማለት ነው ስለዚህ ዲሊት ካረግን በኋላ ሪዳይሬክት ማድረግ እኮ አለብን ወደ ሆነ ፔጅ ዲሊት አረግነው ዝም አንልም የሆነ ሪስፖንስ መመለስ አለብን አይደል ለዩዘሩ ስለዚህ እንደዚህ ብናረገው ኮፒ አርገን እንደዚህ ኢንደንቴሽን በፓይተን ያወሳኝ ነው ታውቃላችሁ እንደዚህ ማለት አለበት እሺ ስለዚህ እንደዛ ነው ማለት ነው ነገር ግን በትክክል ዲሊት አርጋሃል ለማለት እንደዚህ ሜሴጅ ቢገባበትም ጥሩ ነው እዚህ ጋር እንትን ከማረጉ በፊት እዚህ ጋር እንደዚህ ሜሴጅ ሰክሰስ በትክክል ዲሊት አርጋሃል ለማለት ምን በለው the region is successfully deleted and the region gion successfully deleted what deleted እሺ እንላለን ማለት ነው ይሄ በትክክል በተሳካ ጊዜ ነው ካሎነስ else condition አለው ማለት ነው else አይደል else else ከሆነ context variable ያስፈልገናል ማለት ነው ይጣል ነበር context where is it ካላይ እንዳረግ ነው እንደዚህ ማለት copy ርቄ ከዛ ምን return አረጋለሁ ይሄን copy አድርገውና ጊዜ ለመቆጠብ እንደዚህ እኛይቷ እንደዚህ ይተውን so ምን እንትን አረጋለታለሁ ለመጀመሪያ ያ ማለት ጌት ሪኩዌስት ከሆነ የሆነ ፔጅ ሰጥ ለዩዘሩ ሰጠዋለሁኝ ማለት ነው እዚህ ጋር ክሬት ዶት ኤችቲኤምኤል ሳይሆን ዲሊት ዶት ኤችቲኤምኤል ብለው ዲሊት DELETE ዶት ኤችቲኤምኤል ዲሊት ኤችቲኤምኤል ፋይል ገና አልፈጠር ነው ሪሜምበር ስለዚህ እቺን ፋይል እንፈጥራታለን ማለት ነው እቺን ፋይል ኮፒ አድርጋትና እዚህ እንፈጥራታለን ማለት ነው ስለዚህ ምንድነው ማለት እንዴት ነው ግን ይሄ ሰባል ገባኝ እናለ እዚህ ጋር ግን ፎርም ሳይሆን ሪጅን ነው መሆን ያለበት ራይት ስለዚህ እዚህ ጋር ሪጅን ነው መሆን ያለበት እቺ ኮፒ አድርጋትና እዚህ ጋር ሪጅን ሲ ሪጅን እዚህ ጋርም ሪጅን ነው ቫልዩ ፓስ መደረግ ያለበት ናው ኢትስ ፎር እሺ ልክ ነው ያለ እሺ እንዴት ነው ላብራራው ይሄን ሐሳቡ ለመጀመሪያ ጊዜ ሪኩዌስት በሚያደርግ ሰዓት ምን ለምን ምን ያረገ ነው እየጠየቀ ነው አይደል ስለዚህ ድሊት የምትለውን በተን እየተጫነ ነው ዩ ሲ እዚያት ጋር ያለች እቺን ማለት ነው ጫን ሲል አውቶማቲካሊ እኮ ድሊት አይሆንም አይደል የኮንፈርሜሽን ፔጅ በርግጥም ድሊት ለማድረግ ፈልጋለን እርግጠኛ ነህ ክልልን የመሰለ ነገር ለትደልት ነው ማለት አለበት ማለት ሶ የዛን ጊዜ ይሄኛው ለመጀመሪያ ጊዜ በተኗን ሲጫን ነው ለሁለተኛ ጊዜ ደግሞ አክቹአሊ ፎርም
ديليت نارغلتها له معناه ስለዚህ ለመጀመሪያ ጊዜ በእንትን በሚል ሰዓት ፎርም ዲሊት ፎርሙን መስጠት አለብን ማለት ነው ለዛ ነው ይሄንን ዲሊት ዶት ኤችቲኤምኤል የምትለውን ፋይል ኮንፎርሜሽን እንትን እንድንልት ማለት ስለዚህ ኪን ራይት ክሊክ አድርገን ኒው ፋይል ዲሊት ዶት ኤችቲኤምኤል እዚህ ጋር እንፈጥራለን ማለት ነው ሶ ይሄንን ዲሊት ስናደርግ እንትን እንዲፈጠርልን ለዲሊት ዶት ኤችቲኤምኤል ለዚች ፋይል የሆነ ሌላ ካርድ እንትን ብናደርግ ጥሩ ነው አይደል ስለዚህ ቡትስትራፕ ላይ ሄደን እዚ ካርድ ላይ እንገባና where is it ተለያዩ ካርዶች አሉ እሺ እሺ ከነዚህ ካርዶች አንዱን እንመርጣለን ማለት ነው ከነዚህ ካርዶች አንዱን እንመርጣለን ለምሳሌ የቱን እናርገው ይሄኛው እስኪ ይሄኛው ማለት እኮ ስንተኛው ነው ሁለተኛው ማለት ነው ይሄ ሰከንደሪ ቀለም የሚባለው ፕራይመሪ ሰከንደሪ ይሄኛው ደግሞ ሰክሰስ መሰለኝ እስኪ ወርታችንልና ፕራይመሪ የፕራይመሪ ቀለም የዚህ የቡትስትራፕ ቀለሞች ናቸው ስለዚህ ሰከንደሪ እቺኛ ይቶ ማለት ነው ሶ እቺኛ ተለማምረት እዚች ጋር ወስደን እንደዚህ ማለት ኮፒ እናደርጋ ኮፒ እናረግና ቀጥታ ወስደን እዚህ ጋር ፔስት ማለት ነው አረል ነገር ግን ምን ያስፈልጋል ልክ እንደ ሌሎቹ እንትኖች መጀመሪያ እንደ ሌሎቹ HTML ፋይሎች ቴምፕሌቶች ኤክስቴንድ ማድረግ አለብን ኤክስቴንድ ከየት ነው ኤክስቴንድ ከbase.html ፋይል ኤክስቴንድ አርግ አይደል ታይትል መግባት አለበት ስለዚህ ብሎክ ታይትል title እና የታይትሉ ስም ማን ይሁን ዲሊት ኤችቲኤምኤል ዲሊት ሪጅን ጂአይኦኤን ሌላ ደግሞ የኮንቴንቱ አይደል ስለዚህ ብሎክ ኮንቴንት ማለት አለብን በነገራችን ላይ ይሄኛው ኢንዱ ችግር የለውም ራይት እንደዚህ አርገን ይሄኛው ኢንዱ ብሎክ ኮንቴንት እንደዚህ ባይባልም ይሄኛው ኢንዱ ኢንድ ብቻ ከተባለ በቂ ነው ራይት ስለዚህ እንደዛ ማለት ይችላል ስለዚህ እንትን ማስገባት የምንፈልገው ነገር እዚህ ውስጥ ነው ማለት እናስገባው አይደል ስለዚህ ይሄንን ከት አደርገውና ሊታስገባለው እዚህ ውስጥ ፔስት አደርጋለሁ ማለት ነው ራይት ስለዚህ እንደዚህ አደርጋለሁ ማለት ነው እና በነገራችን ላይ ይሄ እንትን እኮ ፎርም ነው HTML ፎርም ነው ምክንያቱም እንደዚህ ትፈልጋለህን አዎ ፈልጋለሁ ሲል ፎርሙን ሰብሚት እናረጋለን ማለት ነው ስለዚህ ፎርም ታግ ነው ማለት ነው ሶ ፎርም የት ጋር ነበር ፎርም ያለን እሺ እዚህ ኪን በንትል ከፈታትና ምክንያቱም እኔ 10 10 የመጻፍ እስጥላኛል እንደዚህ ማለት ነው እኛ ፎርም ብለን እንደዚህ ያለበት አይደል ሜተድ ያግዛናል ሌላ ምን ያስፈልጋል እንትና የማያግዘን ፎርም ብለን መጻፍ አለብን አዲሽናሊ ደግሞ ኢንፑት በተንም ያስፈልጋል ኢንፑት በተን ታይፑ ምንድነው ሰብሚት ነች ማለት ነው ሰብሚት yes እንደዚህ ማለት ነው ስለዚህ value ምን ይሆናል ማለት ነው equal delete የሚል value ቢኖራት ጥሩ ነው ማለት ነው ስለዚህ እንደዚህ አድርገን እናስተካክላለን ማለት ነው እሺ አሁን ይሄንን ሜተዱ እዚህ ጋር post እንለዋለን post አይደል so እቺን copy አድርጋትና የተወሰደታለው ማለት ነው delete formula what delete እዚህ ጋር delete formula so እቺን ያይቷን እንዘርጌ ፔስት አይደል ሶ እዚህ ጋር ምንድነው ማድረግ ያለብኝ የኛውን ከት ላርገውና እዚህ ውስጥ ነው ማለት ነው ማስገባው ፎርም ውስጥ ነው ማለት ነው ስለዚህ እዚህ ጋር ከስተማይዝ እናደርገዋለን ሉክ ይሄ ፓራግራፍ ምናምን የሚባለው አያስፈልገኝም ለኔ እቺን ቀጥታ አጠፋታለሁ ሽና ተፈታለው
በዛ ቦታ ላይ ዲሊት በተኗን ባስገባት ይሻላል። ጭኝቷን ከታርጌ እዚች ውስጥ ራይት እዛ ውስጥ ያስገባታለሁ። የቡትስትራፕ በተን እንድትሆንልኝ ምን ማድረግ ይቻላል ማለት ነው? እዚች ጋር ክላስ ብዬ ስፔስ ክላስ ኢኳል የቡትስትራፕ ክላስ ቢቲኤን ፕራይሜሪ። እሺ፣ ማንኛውም ፖስት በምናደርግ ሰዓት ሲኤስአርኤፍ ቶክን መረሳት የለበትም። ስለዚህ ሲኤስአርኤፍ ቶክንስ ራሱ እንደዚህ ያደርግልኛል። ሶ ይህንን ማድረግ አለብኝ ማለት ነው። ሌላው እዚህ ጋር እንትን ባስገባበት ታይትሉ ድሊት ማለት ትፈልጋለህን? አሪዩ ሹር ዩ ዋንት ቱ ድሊት ብለው ስለዚህ አሪዩ ሹር ዩ ዋንት ቱ ድሊት ድሊት ማን ይሄ ዳይናሚክ ቫሪያብል ነው ማለት ነው። ስለዚህ ከቪው የላክናት ቫሪያብል እንትኗ ማነው ስሟ ሪጅን አይደል? በዚች ሪጅን ስለሆነች ሪጅን ይታለ ድሊት ሪጅን ዶት ኔሙ ማለት ነው አይደል? ሪጅን ዶት ኔም ተብሎ እዚህ ጋር ነው ጥያቄ ምልክት። እንደዚህ ቢሆን መልካም ነው ማለት ነው። ሶ እሺ፣ ሰው እዚህ ጋር እንትን አለ። እዚህ ጋር ደግሞ ካንስል በተን ብናስገባበት ጥሩ ነው ራይት? ካንስል በተን እዚህ ጋር ካንስል በተን ደግሞ ድሊት ማድረግ ባይፈልግስ? ስለዚህ ካንስል በተን ሰው ቢቲኤን አንከር ታግ እንዴት ነው? አንከር ታግ አስገብተን ልክ እዚች ጋር የምናስገባበት አለን ማለት ነው። ካንስል በተን ቢኖራት ጥሩ ነው ማለት ነው። ስለዚህ እዚህ ጋር ምንን ካንስል ሲኢኤል ማለት ነው። ካንስል አይደል? እንደዛ ካንስል የስ። ስለዚህ እንደዛ እናደርጋለን ማለት ነው። ደን ኤች ሬፉ ወደ የት እንዲወስድ? ወደ ሆም እንዲወስድ። ስለዚህ ዩአርኤል ዩአርኤል የዩአርኤል ስም ማን ይሆናል? ወደ ሆም በተ ወደ ሆም እንትን ማለት ነው። ስለዚህ ሆም ወደ ሆም እንዲወስደን ይችኛቷ ግን እንትኗ እንድታምር የምን ክላስ ማስገባት እንችላለን? እዚህ አንከር ታጓን እንድታምርልን የቡትስትራፕ ክላስ መጠቀም እንችላለን። ስለዚህ ክላስ ኢኳል ብለን ቢቲኤን የተለያዩ ዋርኒንግ አለ ዋርኒንግ የሚል እኮ የቡትስትራፕ ክላስ አለ። እስኪ ቼክ እናድርገው ባይዞ አሁን እንትን እንዲል ይህ እንትኑ ተፈጥሯል፣ ቪውም ተፈጥሯል። ማገናኘት ነው ዩአርኤሉ ጋር። የታለ ዩአርኤሉ? እዚያ ዩአርኤል። ስለዚህ ድሊት የሚል መፍጠር ነው ማለት ነው። ስለዚህ ኮፒ አድርገውና እዚህ ጋር ምንድን ነው አፕዴት ሳይሆን ድሊት ነው ማለት ነው። ዲኤልኢቲ ድሊት ሪጅን አይደል? ስለዚህ ድሊት ሪጅን ቪውም ድሊት ሪጅን ኔሞም ድሊት ሪጅን ይባል። ይችኛዋንም ድሊት ሪጅን ይችኛዋን ኮፒ ላድርጋት እና ሌት ሚ ቼክ እዚህ ጋር መጥቼ እንደዚህ ባረግ ዩሲ አር ዩ ሹር ዩ ዋንት ቱ ድሊት ትግራይ አለኝ ማለት ነው ክልል አንድ። ስለዚህ እመለስና ግን አያምርም ነው እንደዚህ አደረገው። ይቺ ቀይ አደጋ ምልክት ቢሆን ጥሩ አይደል? ስለዚህ ያለ ማለት ደግሞ የቡትስትራፕ ክላስ የታለ? እዚህ ጋር ፕራይሜሪ ሳይሆን ምን ያለበት ቀይ የሚያበራው ዳንጀር ነው። ዳንጀር ስለዚህ ዳንጀር ብዬ ባደረግበት ጥሩ ነው ማለት ነው። ሰው ቀይ ይሆናል። አይ ቲንክ እስኪ ቼክ
እንትኛ ማለት ነው። እቺኛ ደግሞ እንደዚህ ሳይሆን ሰክ አረንጓዴ ቢሆን ለመመለስ ከሆነ መልካም ነገር አይደል? ስለዚህ ሰክሰስ የቡትስትራፕ ክላስ ሰክሰስ የሚል አለ ESS እንደዚህ ሲሆን ናይስ። ግን የሆነ ተለቅ ተለቅ እንዲሉ ደግሞ BTNLG ትልቅ እንዲሆንልን እንደዚህ ማድረግ እንችላለን። ኮፒ አድርጌ ሌላኛውን እንደዚህ ማድረግ ይችላለሁ ማለት ነው። በጣም አነሱ በተኖቹ ይሴ እንደዚህ ሆነ ማለት ነው። ስለዚህ አር ዩ ሹር ቱ ዋንት ቱ ዲሊት ሳረግ ወደ ሆም በተን ይመልሰኛል ማለት ነው አይደል? ዲሊት ባረገው ኑሮ ግን ዲሊት ያደርጋል። ዲሊት ባረገው ሶሪ ዲሊት ያደርጋል ማለት ነው። ግን ይሄኛ ኮፒ ስታል ዩ አር ኤል ዌር ኢዝ ዘ ዩ አር ኤል ያደርግ ኮፒ ላርገውና እሺ እዚህ ጋር እሺ እዚህ ጋር ሄደር የሚለው አያስፈልግም። ስለዚህ ይሄን አጠፋዋለሁ። ይልቁንስ እዚህ ጋር ሁለት ይሄንን ሮው ላርገውና ሮው ይሆንልኝና ይሄን ላጥፋ እና በሮው ውስጥ ሁለት ዲቭ አይ አውቶ ኮምፕሊት አረግም የሚያስጠላው ዲቭ ዲቭ ብዬ ዲቭ እሺ ባክስላሽ ያለው ዲቭ እዚህ ጋር ባክስላሽ ያለው ዲቭ። ስለዚህ እዚህ ጋር ሁለቱ ዲቮች እዚህ ጋር ክላስ ኢኳል ኮል ይሄ ቡትስትራፕ በእንትን ውስጥ ነው እንጂ ኮል አራት እንትን ያለው ፎር። ስለዚህ ልክ እንደዚህ እችን ኮፒ ላድርጋት እና እዚኛው ደግሞ ኤት ማለት ነው። ኤት አድርገውና ኤት ራይት። ስለዚህ በአጠቃላይ 12 ሆነልኝ ማለት ነው። ስለዚህ እዚህ ጋር የትንትንንትን እንደሆነ ክል የክልሉን ባንዲራ ሌላው መረጃ ደግሞ እዚህ ውስጥ እንዲገባ ለማድረግ ይህም በሙሉ ኮፒ አድርገውና ጀምሮ ነው ኮፒ የማደርገው። እሺ እዚህ ማለት ነው ይህንን ከት አድርጌ እዚህ ውስጥ አስገባዋለሁ እዚህ ውስጥ። እዚህ ጋር ደግሞ ኢሜጁን የክልሉን ኢሜጅ ሰው ኢሜጁን የት ጋር ነበረ? ክሪኤት ኢሜጅ ነው ክሪኤት ኢሜጅ አይደለም ሳይሆን ታግ ነበረ እኛ እዚህ እንደዚህ ማለት ነው። እቺን ኮፒ ላድርጋት እና ኮፒ አድርጌ ድሌት ሪጅን እዚህ ጋር እስኪ ሴቭ አድርጌ ልዩነቱን ለያ ዋት በጣም እንትን ሆነ ዩ ኖ በጣም ኢሜጇ ተበላሸች። ስለዚህ ምን አደርገዋለሁ እዚህ ጋር መስተካከል ያለበት ይሄ አንደኛ 18 እንትን ከሚሆን 500 ምናምን እስኪ 600 ፒክሰል ቢሆንስ ፒክሰል ስኬል ማች ቤተር አይደል? ስለዚህ አሁን አሪፍ ነው። ግን ይሄንኛው እንትኑ ሳይሆን ባንዲራው ክልሉ እንትኑ ሳይሆን ባንዲራው እንዲሆን እዚህ ማፕ ሳይሆን ፍላግ ደረግና ሴቭ ስኬሌት ሚሪ ቼክ ዩ ሲ አር ዩ ዋንት ቱ ዲሊት ቱ ትግራይ ዲሊት ካልኩት ዲሊት ይሆናል ማለት ነው። ካንስል ካልኩት ወደ ሆም ቦተን ይመጣኛል ማለት ነው። ናው እቺ ዲሊት የምትለዋን ማስተካከል አለብኝ አይደል? ስለዚህ እቺ ያለችው የት ነው? እሱ ዛ ሆም ዶት እዚህ ጋር ማለት ነው አይደል? ሶ እቺ ዲቭች ናት አይቀረችን። እቺን ኮፒ አድርጋትና ፔስት አድርግና ጃም ትጠፋለች ማለት ነው። ዲ እዛ እዚህ ጋር ዲሊት ዲሊት ብዬ
እቺ አፕዴት ሪጅን ከመሆን የዩአርኤል ስም ማን ነው ይገር መጥቼ እቺ ዩአርኤል ዋስም ዲሊት ሪጅን ማለት ነው ቪው ላይ ማን ነው ዌር ኢዝ ኢት ይሄ እዚህ ጋር ሆም ላይ ነው እንጂ እዚህ ጋር መጥቼ እሺ ዲሊት ሪጅን ለዋዶ ማለት ነው ሴቭ ሴቭ አርጌ እንዳለ እሺ እንደዚህ አርጌ ይሄ ማስተካከል አለብኝ ናው ሌት ሚ ሴቭ አገን ኤንድ ጎ ባክ ዩ ሲ ዲሊት የሚለው ሰራልኝ ማለት ነው ስለዚህ ለምሳሌ ይሄ 98ኛ ሪጅን ምናምን የሚለው አር ዩ ዲሊት ስል ይሄ ትግራይ አይደለም ሪሜምበር ይሄኛው 98 ባጋ ፍላጉን የትግራይ ዝም ብሎ ስለገባ ነው ስለዚህ 98ኛ ዲሊት ስል አር ዩ ዲሊት ዩ ሲ ዲሊት ነው 89ኛስ 89ኛ ሪጅን ነምበር 89 ዲሊት ባረገው ዲሊት እዚ አፋርና ትግራይ ቀሩ ማለት ነው እኔ በአፋርና በትግራይ የሚጨክን አንጀት የለኝም እኔ ዲሊት አላረጋቸው እሺ ስለዚህ እነዚህ ከመጣ ስለዚህ ዲቴል ፋንክሽናሊቲ ሰርቷል አፕዴት ፋንክሽናሊቲ ይሄው ሰርቷል ዲሊት ፋንክሽናሊቲ ሰርቷል በጣም ደስ የሚል ነው አሁን ምንድነው ምን የሚቀረን አድም ሰርቷል አዲስ ክልል አድ ለማድረግ አይደል ለምንድነው እዚህ አድን ያላስገባሁት ክሬድ ስንል ክሬት አፕዴት ዲሊት እና አፕምንት ነው አይደል ነገር ግን አድ ሪጅን ሲባል እዚህ ጋር ስፔሲፊክ ነገር ነው እንጂ እዚህ ጋር ግን አድ ሪጅን ግን አዲስ ነገር ስለምናስገባ እዚህ ጋር ነው ለብቻ መሆን ያለበት ማለት ነው እዚህ ጋር ግን ዲቴል ስንል ዲቴል ማንን ዲቴል የትግራይን ዲቴል አፕዴት ስንል የማንን አፕዴት የትግራይን አፕዴት ዲሊት ስንል ማንን ነው ዲቴል ዲሊት ይያን ያለ ነው ትግራይን ነው ማለት ልክ እንደዚህ ስፔሲፊክ ቱ አንድ እንትን ነው አድ ሪጅን ሲባል ግን አዲስ ነው አይደል ስለዚህ ለብቻ ዝም መሆን አለበት ለዛ ነው በተኑ እዚህ ጋር ለብቻ ያረኩት ስለዚህ እንሰርቶልናል አሁን የቀረን ሎጊን ሎግ አውት እና ሳይን አፕ እነዚህ ናቸው ጃንግ ለዚህ ደግሞ በጣም ቀላል ነው በጣም ቀላል ምክንያቱም ሂር ጃንጎ ምንድነው ብለናል ባትሪ ኢንክሉድድ ነው ባትሪ ኢንክሉድድ ነው ማለት ኤቭሪቲንግ አለልህ አንተ ዩ ዶንት ኬር ማለት ራይት ሶ ሲሱን እንተገረው